በጣም ይደብራል። የልጅቷን ሰርግማ እንደዚህ ልታረግባት አግባብ አይደለም እንዴ? ፎቶ በግድ ካልተነሳው ይሄን ያህል ምንድን ነው እሱ ጅም መስራት? ይሄን ያህል እንደዚህ ውጥርጥር የሚያደርግ ነገር ነው እንዴ? እንዴ ለያጅ ለገራሽ አስቸገረ እኮ። እንዴት ነው ለያጅ ለገራሽ አስቸገረ? ለያጅ ለገራሽ ግን ምንድን ነው ለያጅ ለገራሽ የሚባለው ነገር? ሰው አለእድሜው ሲገረዝ ነው? በጣም አንድ ሰው በጣም ሲያስቸግር ለያጅ ለገራጅ አስቸግር፣ አንተ እኮ ለያጅ ለገራጅ አስቸግራ ለምን ይባላል። እስኪ እየተማማርን እንሂድ። አንዳንድ ጊዜ መማረማ ጥሩ ነው። እና እስኪ ፕሊስ ኮመንት ላይ ጠብቃለሁ፣ ኮመንት ላይ ለያጅ ለገራጅ አስቸገረ የሚባለው አንድ ሰው ምን ማለት ነው? አደራችሁን እንዳታልፉብኝ። ለማንኛውም እንግዲህ ሄኖክ ድንቁ በሜላት የፎቶ ፕሮግራም ላይ ቀወጠው የሚል መረጃዎች ደርሰውኛል። እውነት ይሄ መረጃ እውነት ነው ወይ? ይሄ እዛ ቦታ ነው ወይ ቀወጠው የሚለውን ነገር እውነተኛውን ነገር እኔ እንግዲህ መደባበቅ አላቅም። ሆዴ ዲማቲም ነው፣ ወዲያው እንደያዘ ፍርጥ ነው። አሁን እንኳን በቅርብ ቀን አይደል የሆነች ልጅ መታ ልቤ ውስጥ ብትገባ ሌሊቱ ሙሉ ጸጉሯ እንዲሁ በሰውነት ላይ ተቸረሸ። ወዲያው ነው ወጥቼ በቃ እኔ አፍቅሬያታለሁ ልጅቷን ድረሱልኝ ያልኩት። ስለዚህ ሆዴ ዲማቲም ነው፣ ወሬዎችን ማሳደር አልችልም። ወዲያው እንደሰማው ነው ትንፍስ ምለውና በየቲክቶኩም ተለቋል የፎቶ ቪዲዮ። እንደዚሁም ደግሞ በጣም ብዙ ዩቱበሮች ጋርም እየተራጨን ያለው ሰርጓ ላይ ሜላት ፎቶ ፕሮግራም ላይ ሄዶ ነው ሄኖክ ድንቁ ካልገባ ብሎ ነው ምናምን የሚሉ መረጃዎች እየተሰራጩ ነው ያሉት። እና የነገ እኔም ሄኖክ ድንቁ ጋር ደወል አድርጌ ነበር እና ነገሩ ሁኔታውን እንዴት ነው ብዬ ለማጣራት ሞክር ያለው ሄኖክም ያስተላለፈው መልእክት አለ። ሳላስቀር እንግዲህ ሁሉንም ወደ እናንተ የማደርሰው ይሆናል። ከዛ በፊት ግን ሜልዬ ትዳርሽ የተባረከ ትዳን ይሁን። ሜልዬ መቼም በጣም በህዝብ ዘንድ ማለት ይችላሉ በጣም ተወዳጅ ስርዓት ያላት ቤተክርስቲያን አክባሪ፣ ሰው ፈጣሪውን ሲያከብር ራሱ ይከበራል። በነገራችን ላይ ሰው ራሱን የሚያቀለው ራሱ ነው፣ ራሱንም እንዲከበር የሚያደርገውም ራሱ ነው። እና ሜልዬ ሰርግሽ የተባረከ ይሁን። እሁድ ነው እንግዲህ በአዲስ ዓመት አዲስ ነገር ነው እና ሰርጓ ብሽብሽ ያለ ሰርግ እንዲሆን እንመኝልሻለን። በዛ ላይ በበጎ አድራጎት ውስጥ ነው የምታደርገው፣ በራሷ በምትመራው በጎ አድራጎት አምባሳደር በሆነችበት በጎ አድራጎት ውስጥ ነው እና ሰርጉ የሚካሄደው እሁድ ቀን። ከዛ በኋላ እንግዲህ የሚቀጥለውም ሰርግ አለ ተብሏል። ዋው ደስ የሚል ነገር ነው። እኔ እንኳን ሜላት በቤተክርስቲያን ነው የምታገባው የሚል ነበረ ሀሳብ የነበረ፣ ምክንያቱም በጣም ብዙ ጊዜ ወደ ቤተክርስቲያን ስለምትመላለስ አይ ሜላት በቤተክርስቲያን ነው የምታገበው እንጂ በሌላ ነገርማ አታረገውም ብዬ ነበር። ግን ይሄም ቢሆን በበጎ ፈጣሪ በሚወደው መንገድ ስለሆነ ይሄኛውም ቢሆን በጣም ምርጥ መንገድና የተባረከ የተቀደሰ መንገድ ነውና ትዳርሽ ይባረክ ብለናል። ግን ሹፌን ባልየውን ግን በዚህ ያለን ብዙም ባልየው ፎቶ ፕሮግራም ላይም ሌሎች ቦታም ሊታይ አልቻለም። እና አረ መቼ ነው የሚወጣው የአንቺ ባልና የእንትና እኮ የራኬ ባለማየው ባል ናፈቀን እኮ የራኬላ ባለማየው ላይ ሌላ ሰው እያመጡ ከሌ ነው ይላሉ። እሷም ባሏን አላሳየችም፣ እዛው ድፍንፍን ነው ያደረገችው። እንደዚሁም ደግሞ ማነች መቅደስ ጸጌም ባሏን ያሁኑ ባሏን እንደውም እሷ ምንሆንም ነበር አላወራችም ነበር። ሰው ነው እንደውም አገባች እንደዚህ ሆነ ተፋታች ምናምን ምናምን ብሎ ሁሉን ነገር እንትን ያለውና እሷም እንደዚሁ ባሏን እንደዚሁ ፍንፍን አድርጋ ነው ያዘችውና ወደ ሚዲያ አላወጡም። ጥሩ ነው፣ በነገራችን ላይ ጥሩ ነው። እንደዚህ ሲሸፋፈንም ይሻላል ባል አንዳንድ ጊዜ ካሜራ ተደቅኖባቸው የማያውቁ ባሎች ይወጡና ብቻ ያዙ ይልቀቁኝ ነው ካሜራ ላይ እንዲሆነ። ስለዚህ እዛው ድብቅብቅ ቢሉ ካሜራ ፊት ባይቀርቡም የተሻለ ነው ብዬ አስባለሁ። አሁን መቅደስ በአሪፍ ሁኔታ ህይወቷን እየመራች ነው፣ ደስ በሚል ሁኔታ፣ በጥሩ ሁኔታ አሪፍ ስራ እየሰራች ነው ያለችውም በአሪፍ ሁኔታ ነው። ራኬብም እንግዲህ ሽፍንፍን አድርጋ ይዛ መታለች። እንግዲህ በአሪፍ ሁኔታ ትመራለች ትዳሯን ብለን እሷንም ተስፋ እናደርጋለን። ትዳራችሁ ሁሉ የተባረከ ይሁን በእውነት ትዳራችሁ። አሁን አንድ አርቲስት ነው የቀረችኝ። እሷን ከዳርኩ በኋላ ግን ቀጥታ የኔ ጋብቻ ነው ከዛ በኋላ የሚቀርብ። አንድ አርቲስት እንድታገባ ምፈልግ እንድትሞሸር ምፈልግ አንድ አርቲስት አለች። ከዛ በኋላ እፎይ ነው። እቺ አርቲስት ማነች? ሳያት ደምሴ እናና ያለቀስንላት እናና ሰው እያለቀሰ እውነት ሞታለች እናና ብሎ እየየ ብሎ ሲያለቅስ ነበረ። እና እናናዬ እንድታገባ ፈልጋለሁ። እሷ ካገባች የእሷ ዘር ከተደረገ በኋላ ቀውጤ ከተደረገ በኋላ ከዛ በኋላ ምንም ችግር የለው። መክሊት ድረሽልኝ፣ መክሊት እየድረሽልኝ፣ መክሊት ድረሽልኝ። በጣም ብዙ ሰዎች የኔና የመክሊት ግንኙነት በጣም እንደወደዳችሁትና ዞላቱብ ይሄን ነገር ቶሎ አፍጥነውና እባክህ ወደሚቋጭበት ደረጃ ላይ አድርሰው ብላችሁኛል። እኔ ያንተ የምትወዳትና የምትፈቅራ ከሆነ በጣም ብዙ ሰዎች እንደውም በውስጥ መሰረ ያነጋገሩኝ፣ ችግር የለውም እኛ ራሳችን ሄደን ገነት ንጋቱን እናናግራት ወይ እንዴት ነው ብለውኛል። አይ እኔ ሰዎች መካከላችን ላይ በሰው ፍቅር መሀል ላይ ሰው ነው እና ብዙ ትዳሮችን እያፋታ ያለው እየለያየ ያለው እኔ ራሴ ያናግሬ እኔ ራሴ በምጨርሰው መንገድ
እጨርሳለሁ ብዬ መልሻለሁ እና ግን በጣም ብዙ ሰዎች ስለተቀበላችሁኝ በጣም ነው ደስ ያለኝ። በእውነት በእውነት የኔና የመግሊትን ፍቅር ብዙ ሰዎች ተቀበላችሁታል። እሷ ደርሰ አሁን እሷ ነገር ታውቃለች ወይ ነው አሁን እኔ እንደምንገበገብላት እንቅልፍ እንደተነሳውላት ሌሊት እየመጣ ጸጉሯ ሌላ ላይ እንደሚሸረሸር ታውቃለች ወይ ነው። ይሄን ነገር ቀስ ብያው በማደርስበት መንገድ አደርሳለሁ። ነገር ሁሉ ይሳካል፣ እኔም አገባለሁ። ከዚህ የቀሩትም እንዲያገቡ መኛቸው ሰዎች በሙሉ ያገባሉ ማለት ነው። እንግዲህ ወደ ሄኖክ ድንቁ ስንሄድ ሄኖክ ድንቁ ያው እንግዲህ የራሱን ፍቅረኛ ይዟል። በራሱ ፍቅረኛ ማሂ የምትባል ዲዛይን ጎ በዚህ ሆነች ባህላዊ ልብሶችን የምትሰፋ በጣም አሪፍ አሪፍ ልብሶችን እንደውም ለባህል ልብስ የምትፈልጉ ከሆነ ከሄኖክ ድንቁ አነጋግራችሁ ብገዙ ደስ ይለኛል። በዛው ደግሞ ቀልጣችሁ እንዳቀረው እንጂ አሪፍ አሪፍ ልብሶችን የምትሰፋ ፍቅረኛ ይዟል እና ያው ፍቅረኛው ነች። ያው ከዚህ ቀደም እንደውም ቀለበት አድርጓል ብሎ ሲወራ ነበር። በእርግጥ ቀለበት አላረኩም ይሄ ቀለበት አይደለም ብሎ እሱም አደባባይ ላይ ወጥቶ ያው ይሄን ነገር ተናግሯል። በእርግጥ ያው በሁለቱ በፍቅር ነው አብረው እየኖሩ ያሉት። ይሄኛው ቪዲዮ ግን የሆነ ኢንተርቪው ተደርጎ ፕራንክ የተደረገበት ፓርት ነው። ያንን ቪዲዮ ነው ቆርጠው እንግዲህ በየቲክቶክ እና በየፌስቡክ ላይ ሄኖክ ድንቁ ሜላትን ሰርጓል፣ ቀን ረብሿታል የሚሉ መረጃዎች የወጡት። በእርግጥ ትክክለኛው ነገር ግን ፕራንክ ራሱ ፕራንክ የሆነ ቪዲዮ ላይ ኢንተርቪው እየተደረገ እያለ በዛ መሀል ላይ ፕራንክ ተደርጎ ነው ይህንን አዳራሽ ለቀቶታለ ወይስ አትወጣም የሚል ነገር ሲሰጠው፣ እስቲ ወንድ ናችሁ ልታስወጡ ትችላላችሁ ብሎ እሱ እንግዲህ ሱሪ እጁን ሰብሰብ አድርጎ ለቡጢ ሲሰነዝር፣ አረ እባክህ ሄኖክ ድንቁ ፕራንክ ነው ተብሎ በዛው ነገሩ አልቋል ማለት ነው። ይሄ ነው እንግዲህ የተፈጠረው ነገር እንጂ ሜላት ሰርግ ቦታ አልሄደም። ያው እሱም እንግዲህ ፍቅረኛ ይዟል፣ ያው ቁርጡን አውቆ ነው ፍቅረኛ ያዘው። እሷም ደግሞ የራሷን ትዳር መመስረት አለባት። እንደዚህ ያሉ ነገሮች ይፈጠራሉ ብዬ አላስብም። በእርግጥ ቢዋደዱም እሷም ተወደው ነበር መጀመሪያ፣ እውነቱን ለመናገር ያው በኋላ እንግዲህ ምን እንደተፈጠረና እንደተለያዩ ባይታወቅም እሷም ተወደው ነበር፣ እሱም ደግሞ ያው ይወዳታል። እውነታው ይሄ ነው። ግን ያው ሰርጓን ይረብሻል የሚል ግምት እንኳን የለኝም። እሱም የራሱን ህይወት ይዟል፣ እሷም የራሷን ህይወት እንግዲህ ልትመራ በዝግጅት ላይ ነው ያለችው። ቅዳሜ እሁድ መሰለ ይሁር እንግዲህ በአሪፍ ሁኔታ ትመራለች። ብር አምባው ሰበርልሽ ይባልላታል ማለት ነው። መልካም ሰርግ፣ ይቅርታ በጣም መልካም ሰርግ እንዲሆንላት እንግዲህ እንመኛለን። ሜልዬ ሰርግሽ የተባረከ ይሁን እላለሁ። እኔም እንግዲህ በቅርቡ እሞሸራለሁ። አቤት ሰርግ፣ አቤት መስከረም ጠባ። መስከረም ሲጠባማ ነፍ ሰርጎች ይወጣሉ ከየጓዳቸው ብቅ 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 ይላሉ። እንግዲህ እኛ ምን አለን? ብራምባው ሰበረልሽ፣ ብራምባው ሰበረልሽ፣ ኦሆሆ ጀግናው ልጅሽ፣ ብራምባው ሰበር። አቤት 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 አቤት! በተለይ የኔና የመክሊት ሰርግ ለትማ ይታያል፣ ይታያል፣ ይታያል። ብዬ ብቻ ስለው ብቻ ብራምባው ሲሰበር ብራምባ ጨዋ የጨዋ ልጅ ጨዋ ያሳደጋት ጨዋ የጨዋ ልጅ ጨዋ ያሳደጋት ዞልዬ መጣና አፈፍ አረጋት። አቤት አቤት ይባልለታል። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። ያላገባችሁ አግቡ፣ ምን ትጠብቃላችሁ? ቹ ቹ ያያዞላ ያያያያዞላ ያያዞላ